ተመችቶሻል? ምቹ ቀናችን ጠብቀን መተናል። አልተመቻትም። ይሄ ልዩና ማሂሾ ነው። እኔ ለማሂ ይባላሉ ለማታውቁኝ። እሷ ልዩ ትባላለች። ዛሬ ስቶሪውን ታነቢው? መነጽሩን ካረግሽው አይቀር ደስ ይላል። ግን በአማርኛ ጻፈ ናቸው አብዛኞቹ። ቺን ኦፖርቹኒቲ ደግሞ እንታልፍኝ አልፈልግም። የኛ ቪዲዮ ከዚህ በፊት የምታውቁት ከሆነ ያው የሰው ታሪክ እያነበብን ሪያክት እናደርጋለን። የማታውቁት ከሆነ ደግሞ ያው ይሄን ነው የምናደርገው። ስማዛ ግብቃ እኛም ስራት እንጀምር። የስ ላይክ ሼር ሰብስክራይብ ማድረግ እንዳትረሱ። እየበላ ነው እንብላ። ዩ ፈርስት ፑኪ እንደሰርልን አፋሶ ያለለ ያ they banned him ለጌ ማሂ አይ ላቭ ዩ ሶ ማች ሶ 23 የክፍለ ሀገር ልጅ ነኝ 23 ብለ የክፍለ ሀገር ልጅ አመቴ ነው እና አምሮ ቀድሞ እጆ ቀድሞ ወጣለ አይ ቲንክ 23 የክፍለ ሀገር ልጅ ነን እዚህ ጋር ብጽፍልሽ ነው የሚመስለው ጌታ አመቴ ነው ከዚህ በፊት ሪሌሽንሽፕ ነበር ግን ለሁለት አመት የቆየና ቺታር ጎቢ ነው የተለያየ ነው ከዛ በኋላ ሪሌሽንሺፕ ውስጥ ገባለው ግን አይዘልቅልኝም በቃ የመጨረሻ የሚሆነኝን ሰው አገኘው ብዬ ሳልጨርስ ድንገት ራሴን ብሬክ አፕ አድርጌ አገኘዋለሁ ሊትራሊ ሊሙድኒ ላከቸው ግን እነዛ ምጡብኝ ሶ አሁን ላይ ሲንግል ነኝ ከቤትም አልወጣም ከጓደኞቼ ጋር በስልክ ነው የምገናኘው ዴት ያረኩ እንዳልጠብስ መንገድ ላይ አይ ሹድ ቢ ኬርፉል ኳረንቲን እያረኩ ነው ፈርዲቲንግ ዴት እያረኩ አይደለም ይሄ ሶ ይሄ ነገር ያሳስበኛል ቢካዝ ነገ ለማግባት አሁን ላይ የሆነ ነገር መያዝ አለብኝ ብዬ አምናለሁ የነገ ትዳር ህይወቴ ያሳስበኛል አማራጭ አጥቼ ያገኘሁትን እንዳላነሳ ሌላው ተመርቄ መጥቼ ስራ አላገኘሁም ምንድነው ያገኘሁት እንዳላገባ ተመርቄ ስራ ይዣለሁ ነው አልገባኝም። ተመርቄ ስራ አላገኘሁም መጥቼ ስራ አላገኘሁም በግል ለመንቀሳቀስ ገንዘብ የለኝም በቃ ያለ ስራ ቤት መቀመጡ እንቅልፍ ነስቶኛል። ፋሚሊ ተቸግረው ነው ያስተማረኝ። አሁን ላይ ለመውጣት እንኳን የታክሲ መጠየቅ ያሳፍረኛል። ሴት ስትሆኑ ደግሞ ብዙ ነገር ያስፈልጋል። ብቻ በቃ ላይፍ መሮኛል። አንዳንዴማ ራሴን ሁሉ ለማጥፋት አስባለሁ። አባካቸውን ነገር በልን እንዳታልፍኝ ጠብቃቸዋለሁ። በእርግጠኝነት ጆርናሊዝም ምናምን እንዳልተመረቅሽ ገልጽ ነው። ስነ ጽሁፍ ምናምን እንዳልሆነ የተመረቅሽበት ሀሳቦችሽ አባቴ ፍሎ የለ ምን ይለ ምኑ ከራስ ማጥፋት ብለሽ የሆነ ፋን የነበረውን ኮንቨርሴሽን ገደልሽ። እንደዚህ አይነት ነገር ያዙ ስልክሽን ያዙና በቃ ምንድን ነው እዛ እዚህ የምትይብን ምንጭ ምን ሆነ በቃ ያዙ ነው ትራንስፖርት አጠየቅኩሽ ያዙ እና ራስሽን ኦፍ ኮርስ ምን ሆነሽ ነው ቲም ፕሪሺየስ ሆነሽ ላይፍ አንቺ ሰው ሰው ታምትሽምዲ ዩር ጀስት ያ ዩር ቱ ያንግ ቱ ጊቭ አፕ ሁለተኛ ማለት ነው እኔ እንደ ቀልድም ራሴን አጠፋለሁ የምትሉ ሰዎች ሜቢ እውነት እውቀቱ የለንም እናንተ ለምከረው ኦብቪስሊ ያው ሳይኮሎጂካል እንትን አለ ኤክስፕላኔሽን አለው ለዚህ ድምዳሜ ግን ሰው ልጅ በህይወት ለመቆየት ብሎ ለኦክሲጅን ስንት ብር ነው የሚከፍለው ሆስፒታል ማለት you get to have free የሆነ oxygen ብዙ ኮስት ማያረግ ላይፍ ተሰጥቷችሁ እንዴት somewhere እኮ in millions የተከፈለ ነው አንድ ቀን ህይወታችሁ ላይ ለመጨመር እናንተ እንዴት ያላችሁን ቀን ለማሳጠር በሰባብር ገመድ ማለት give respect grateful አለመሆን እግዚአብሔርን አይም በእንጀት ሞጋት ነውና እንደ ሐሳብም አታስቀምጡት please ተስፋ ቆርጫለሁ በህይወቴ i'm feeling down that's another thing ራሴ ላጠፋ ነው የሚለውን ቃል ግን ለቀደም አትጠቀሙት። ሰይጣን እኮ በቃ እንደዚህ አይነት አጋጣሚዎች ነው የሚሰራ። ያ ሶ ፕሊስ ዶንት እና ወደ ሌላኛው ወደ ሪሌሽንሺፑ ካም ዳውን ወመን ማለት ኢትስ ኦኬ ዩር ጀስት 23 ዩነ አለማል ገና ነሽ ዩር ፋይን ዩር ጎና ቢ ፋይን ጓደኞቼን አላገኝም እሱ ምክንያት እኔ አሁን ግልጽ አልልኝም አም ሶሪ ኖ ጓደኞቼ እንድታገኝ ስራ የላትም ብር የላትም በምን ወጣ ለዛ ነው ሜቢ አይ ሪሌሽንሺፕ ውስጥ ምናምን ባለመግባቷ ዲፕሬሽን ውስጥ ገብታ አይደለም ጓደኞቿ የምታገኘው ወይስ ኖርማሊ መንቀሳቀሻ ምንም ስለሌላት በቃ ባትወጣ መርጣ ነው ዲፔንድስ ኦን ዩር ሴናሪዮ ግን ፋይናንሻል ነገሩ ከገደበሽ ስራ ያው ምንም ባንድ አይመጣም ግን
አማራጮች አሉ። አሁን ላይ ብዙ ነገሮች ሰፍተዋል። ኖ ኦነስሊ ስራ እኔ የማመ ቢሊቨር አው ያለም ስራ የተማርኩበት ይሄ አይደለም ኦር ደሞዝ ያንስብኛል ወይም እኔ ይሄን ስራ አልሰራም ምናምን የሚል ማይንድ ሴት ከሌላችሁ ስራ ስራ የማክበርና ስራ የመናቅ ነገር ውስጣችሁ ከሌለ ስራ አለ ሞልቷል። መራጭ ካልሆናችሁ እንደ ጀማሪ ደግሞ ስራ ፈላጊ ጀማሪ የሆነ ሰው መምረጥ አይችልም። ያ you can't afford either way ቢሆን ማለት ይሄ ቤተሰብሽ ባክ የሚያረግሽ የሚከፍትልሽ የሚሰጥሽ ብር ከሌለ እንደ አቬሬጅ ኢትዮጵያዊ ሰው ከግቢ ወጥተሽ ተቀጥረሽ ለመስራት በጣም ፈቃደኛ መሆን አለብሽ። ያገኘሽው ስራ አለ። ሶ ቢ ኦፕን ማይንድድ ያገኘሽው ስራ ስሪ። ቤትሽ ቁጭ ብለሽ አሁን እኮ ስራ ማግኘት ይቻላል። ኢቨን ኢን ፐርሰን ሳትሄጂ መጀመሪያ ለገባሽ ቴሌግራም አለ፣ ሊንክዲን አለ፣ አፕወርክ አለ። በጣም ብዙ ስራ ማግኛ ፕላትፎርሞች አሉ። ኢቨን ኢንስታግራም ላይ በማስታወቂያ የተባለ በጣም ብዙ የስራ አማራጭ ይመጣል። ስለዛ ጀስት ቴክ ዘ ታይም መጀመሪያ ሞቲቬሽን ራስሽ ውስጥ ለማግኘት ሞክሪና ስራ ሞልቷል። ከዛ የሆነ 3000 4000 5000 ትንሽ ያለች እንደሞዝ ይያልሽ ያድጋል። ከዛ እኮ የሚከፈልሽ ገንዘብ ደግሞ ስራ ላይ ስትሆኚ ስራ ይመጣል። ያ በቁጭ ካልሽ አይመጣም። ስትወጪ ነው ስራ የሚመጣው ራሱ። ሰው ስታወቂ ያለሽ ትጓትቻለሽ ማማ እንዴ በጣም so I think this is enough. ያ ኮሜንት ላይ ደግሞ እንደተለመደው የሆነ ነገር ይሉሻል በእርግጠኝነት። ሰላም ልዩና ማሂ በጣም ነው ወዳችሁ። ወደ ታርኬ ስገባ የሶስት ዝም ብላላ ለምግባት ነው በጣም ወዳችሁ አለች። ያ ሰው ለበቃ አሁን ታሪክ ሚሉ ሰዎች እንወዳቸዋለን ምናምን ማለት ግዴታ አይደለም። ችግር የለም። ኦኬ አይ ሚን በሉን ግን ነው ኦኬ አላለበውም ዘለዋሉ ታሪካችን አጀማመር ነው እቺ። የሶስት አመት ቦይፍሬንድ አለኝ እና በጣም አሪፍ ሰው ነው። በሁለት አመት ነው የምንበላለጠው። እኔ የመጨረሻ አመት ተማሪ ነኝ፣ እሱ ደግሞ ስራ ላይ ነው እና ቤተሰቤን እንዳስተዋውቀው እና ከተመረቅኩ በኋላ ሊያገባኝ ይፈልጋል። ግን ችግር የሆነብኝ ነገር እሱ የምንም ሃይማኖት ተከታይ አይደለም። በቃ እንደዚሁ መሆን ነው ልክ ብሎ ነው የሚያምነው እና እኔም ደግሞ ኦርቶዶክስ ነኝ፣ ቤተሰብም እንደዛው። አሁን ባለበት ሁኔታ ባስተዋወቀው እንደማይቀበሉ ታውቃለሁ እና እኔ ከእነሱ ትእዛዝ መውጣትም አልፈልግም። እነሱ በፍቃዱ ቢፈቅዱ ራሱ እኔም እንደዚሁ ላገባው አልፈልግም። ሳይድ ያዝልኝ ነው ነው እንዲቀየር ሞከርኩኝ ግን አልቻልኩም። ላጣውም አልፈልግም። ከኔ በላይ ግን እሱም ሊያጠኝ አይፈልግም። ያው ከዚህ በፊትም የተጎዳ ሰው ስለሆነ ምን ትመክሩኛላችሁ? ምን ላድርግ? በጣም ከዚህ በፊት አይ ቲንክ እንደዚህ አይነት ስቶሪ ከተላከልን ትንሽ ቆይት ብለናል፣ ግን በጣም ካውንትለስ ታይም ያወራንበት ነገር ነው። መጀመሪያ ስጠብሹ ነበር ማሰብ የነበረብሽ። አንድ አመት ቢያንስ አንድ አመት ብትታገሽ አንደርስታንድ ነው። ከስድስት ወር ምናምን የሆነ ለሱ ያለሽን ቦታ ሶሊዲፋይ እስክታረጊ ነገሮችን መናገር ሊከብድሽ ይችላል። ወይ እኔ በሃይማኖቴ ከጠነከርኩ እሱም ብዙ ነገር አስተምረዋለሁ በሽታ ስትችያሽ። ከዛ አመት ምናምን ግን አይተሽ ላጥ ማለት ነው ያለብሽ። ሶስት አመት ቆይተሽ አሁን ሁለት ወዶ ነገር ይሄ ምንድነው አይቀርም ማይ ኬክ ን ኢት ቱ ብሎ ነገር የለም። እሱንም ወዶ አለው ላጣው አልፈልግም ሊያጠኝ አልፈልግም ግን በዚህ ሃይማኖቱ ላግባው አልፈልግም። ፒክ ዋን ኢዚ ወይ አትጩ ሃይማኖቱን ሃይማኖት የለውም እና ኢትስ ኦኬ በቃ አክሴፕት አደርገዋለሁ ቤተሰቦቼ ተቀበልቱም አልተቀበልቱም ይቀበለዋል ብለሽ ወይ ራስሽን መኚ ካልሆነ ታዩ። ኢትስ ቬሪ ኢዚ ታውቂዋለሽ። አም ፕሪቲ ሹር ታውቂው መልስ ነው። ሀይ ማሂና ልዩ አም ቢግ ፋን ላቭ ዩ ጋይስ ሳቃችን እንወዳለሁ። ሰው የእኔ ታሪክ ኢንተርንሽፕ ማስታወቂያ ምናምን መስራት ከፈለጋችሁ በዛ ምርትና አገልግሎቶቻችን እውነት ነው አለን ተጠሩልን። ሶ የኔ ታሪክ ኦኬ የኔ ታሪክ ኢንተርንሺፕ ላይ አንድ ቢሮ ሰርተናል፣ ግን በሰዓቱ ፍቅረኛ ነበረኝ። ለዛም የተለየ መልኩ አይታይ በተለየ መልኩ አይታይም ነበር፣ ግን እንደ ጓደኛዬቸው እናወራ ነበር። እሱም የተለየ ነገር አይቼበት አላውቅም ነበር። እናም ዊ ስቲል ቶክ ኢቭን አፍተር ኢንተርንሺፕ። ፍቅረኛ ጋር የነበረኝ ግንኙነት ከሶስት አመት ቆይታ በኋላ ተቋረጠ። በሰዓቱ ለራሴ ጊዜ መስጠቱን መረጥኩት። ከግቢ ግራጁዌት አድርጌ ስወጣ ሲንግል ነበርኩኝ። ሁለት አመት ኢንተርንሺፕ ላይ የማውቀው ልጅ ጋር ማውራት እንደቀጠልን ነበር። አንዴ ግን በተለየ መልኩ እንደሚያየኝና ያለን ነገር እንዲያድግ ጠየቀኝ። ግን ደግሞ ሲሪየስ የሆነ ነገር አልፈልግም። የእሱ ምክንያት ስራ ይበዛብኛል ነው። እኔ ደግሞ 26 አመቴ ነው እና አሁን ላይ ለትዳር የሚበቃ ሪሌሽንሺፕ ነው የምፈልገው። ግን ብቸኛ መሆን ስላልፈለኩ መውጣት ጀመርን። በዛ መልኩ ወራት አልፈዋል። እኔ ደግሞ እየወደድኩት መጣው። አብረን ስንሆን ይንከባከበኛል፣ ስናወራ በቀላሉ እንግባባለን፣ በስራው ስኬታማ ነው። ግን ደግሞ አርቆ ነው የያዘኝ። ይበልጥ እንድንቀራረብ አይመችም። በሱ ጊዜ ነው ሁሉም ነገር። ስትገቡበት ነገሮችን አመዛዝኖ መወሰን ቀላል አይደለም። ምን ይሻለኛል?
love you guys. I mean, he told you. Any? It's literally the same story. Because you've taken a better situation. No, I don't know. I am not sure. But I don't know. What does he say? He told you, like, but a relationship. By the way, I'm listening. I'm ساهم مت تشيني ما اني كو بتام صدي سوني مالي تموش يا بدكو سوني منام بلش شتي غرهيا اني اندوم يا متاسطلا سونا انا نمتينيا اني بتام منم نغير الفلغم بقى يدبرنيا لسلش اي نو كلام نكرن ان شاء الله اشي تشكلو قوي وي لاف ذا باور باي زاوي تاكلش لزانا انكونشسلي نو نو اسو تشان انت نو يونه ثرو ستراغلين بوند تارغال شان فور اكزامبل اسو we were talking about it katana told like so betam achieve argo successful hone wendin anchi aun ballashibet betabshuna abresh normal average anchi gibi yalesh so sra si jemer aun telawuto dana bota lay anchi marif sra yezesh still qetlachu yallachu couplech yallachu bond ayganayim so obviously he so ye yihone kaza kemayfelgish neger yone ya yenebereu ndadis demo befiqir sihon tadiso mana yone ndadis yihone more connection more bond allo obviously still gun alfelgishim baka ayfelgim and I don't think it's personal yeah. Etosajo it's just baka relationship alfelgim khale arqo izoshal baka andalshu no no I feel like demo undez ayinet neger feeling and saw catch yaregal definitely isn't it don't you feel like it's easy title saynorish sim saynorish anchin tru arge treat mareg aykel because enten yellom blame yellom I'm just doing me with no responsibility, exactly. With no attachment. Exactly. So this is, even Zari, if he's nice to you, naga, if he's an asshole, it's okay. Mabtu no. Baka, tada title ala manoru minu no tukumu hii masli. So let's see. Clearly, kazi bale. Maybe hasabu yare uch khalu manam manam nagar. Proof. Chikla madra ka mokari. Then feeling gal lang wadad ku manam manam lish at gari. Handle ma tara yu ka masalash ram. Kaz indi aina situation damo. Bad am chrash yata metchash yara kashar. Su yirikshar lan chita mi metchashar. Yona hii ayit inna dama tank nagar. Niki. نكي بس يستري لوما ما نزال برو بتان نكا برو لا تشيسي تيو اندي سنبرش انت اللي يالي تشوناتا عرا لاي باتر روف لوتا لجيو ان ماهي انديت ناتشو ماهي يي ماتش لاف ظاري قلاتو الدرش باتا اوي تابل ام ميل باي ذا وي سو اكتونب I'm asking Mujallo to manage. So here's the things Zare tellek mister lawatano for the girlies out there. Since you guys are suffering with this relationship now, say blargachu. Kanya bale yo safari yargachu no. So lingarach tip listachu. No, that's nice. Number one, and so and went muluk and saharash kawale. Said I would take sahara kawale. I would dish him. I fikr shim. Simple as that. Because Marat in Felig Minamargan behind an hour alen, takes an hour alen, Yalfelegan Gizegan, we're busy. Sorry, not sorry. By Miss Kumujosh Tajwali, look to. Two, number two. When did it, by the way, Ingarlem, she yelled at him, Miss Ross. The Mutimcha Kadaraka Sajan, he said, Devil no sweet. Number two. When did it also call Devil and Lish at Dewey? We hear it. I don't know why. Ginning ya wendo chara sachin chase argan. Ya ginning ya nao no minno do. So, batak aranis yon debradal. The ugly truth, I swear. Number three. Love is just a hormone, guys. So, oxytocin bemi bala hormone. Malleka kno. Feeling for someone. Develop mi darraga. Ya. Mendeno sila. Oxytocin release narag ya. Develop mi narag. Mi mitarago. ወንድ ደግሞ በ ምንድነው ቫዞፕረሲን ና እሱ ነገራቸው በመለቀቅ ፈቀድ ሲናደዱ so don't be his piece actually ማለት ነው you told me about this okay so vasopressin no i didn't know the word መለቀቅ በጣም ቲክቶክ ታያለህ በጣም እናቃለን ማለት ነው ሜዩ
I know, same algorithm. Same algorithm. And the one, okay, Malagak, and surprisingly, match in the one attack Allah. You just said it. فكر ميزان وين the girl سافر ستارجان unpredictable ستهون عليك يا ست البقعة النودات هلأ because chase مارك سلام النود عرفتنا وند ميليشن سايهون ميارجون أستوي jealous بعافو بزونا قال لي شيء خلال ود شاء الله أبرنا نهولي من عمن عند زابلوش على لك بزوم كروش نبرو تهي اللي جن على لك Thank you, I guess. Say touch. When does no moment till Allah to hate jail on a girl? Lick an hour waste. Mamu bet Allah to waste. Is this, Chas out on comment. Let us know. Minum type song. Lay last story. Ah, that's a little bit. I think you know. As you guys shine out like a beginner, I'm not gonna tell you the catch. Who do you feel like you know? Hey, you guys. Before I get into my story, I love you both. But true inspiration, not true. Different. We love it. Heterot you so much. Inspiration. Ending you in my fan page. I'll send you. Zaristi, I'm going to tell you my love story. And now, you guys. And just tell me what you feel about it. Who let future predict our goal? Relationship in Monday, Mesilter. So I met him in the university, and not so local now. And he's a much a girl. He had tough life, literally. He's really mature. How let him to know? And he had a little lunch. Also, some tamarino, and yagabi. With the wedding and German out together with a relationship. Almost to let him to Mulano. But I'm nice, and he's the nicest man. But Zidmio, even family guy, you know, but I'm no misaro. ጥሩ ገንዘብ ይሰራል business minded ነው creative ነው ትንሹም ትልቁም ሰው ይወደዋል but no one dares to pass his line you know tick tick i am tick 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 አይዞሽ ምን ምን እንት ፊስ ታለኝ ነው مسلم هل تبكو ثم قرش؟ اندي اجي تك تك اي تفهم قن هي از اول اباوت كوميونيكيشن اني ثينج اي دو بقى تنقلاتي لا يمطال السو اي ريلي بارلي وانا بي ذا بيست وايف اند ماذر فور هيز تشيلدرن وني ذس سيلنت نو يو نو هي بيز فور ماي مغيب كونترات اي مين Come on, that's he's treating you well. I swear. Give us a shot. Bougie life, baka. Bougie life. Tadia. Princess treatment. Yeah, that's it. Script to the challenge. Abadi. Woman. Negative. Mudalat afto. Asu. But unat kazas. He calls and checks on me. Me namen. But he's just. Belalich. Amna ne betadi. Me give kaka fella maremo. Oh, and he's handsome too. Likka me ada konjo. Me. I'm obviously pretty. My body, obviously. Definitely check Marago photos. I mean, kinda. She looks very cute. Yeah. She looks like a trendy out of that. Trend. Oh. Very cute. Mm. In the beauty, I know. Which beauty? You can't. In the beauty. Beauty on Gio, I think, took her off. Okay. But I'm just some to love beauty. She looks like a baddie. She looks like a baddie, yeah. እሽኔ ባህሪ ግን since I need validation and assurance እነጫነጫለሁ አኮርፋለሁ and he's always like sorry babe ከዛ ደግሞ he knows how to give me out of it ምናምን እውነት ለመናገር አንድ የሚረባ ነገር አላ አጣልቶና አቅ የሆነ ወንድም እና እህት የሚጣሉት አይነት ነገር ነው የሚያጣላል ከዛ ረስተነው በቃ ወደ ነበርንበት እንመለሳለን we have the same assessment on major things like money education marriage which I have the happiest relationship He's not rich yet, and me too. We have almost same background financially. He might get broke, let us say, but I don't care, you know. I know he's gonna make it. And I'm gonna be a witness for that. The moko betayu he doesn't mind the environment when he shows me affection. Yeah, unless his family yallu betwota. Yafral meseleng hehehehe. Mohamed! Zari mom the mom after that. Hey, hey, hey.
እና ለታከው ኪኪኪ ስቃለች ብለሻታ ብቻ እንደዚህ ነው እላችኋለሁ እስቲ ቢዝ ዶንት ዲስ አንሰር ከላይ ያሉትን ጥያቄዎች መልሱልኝ ላቭ ያ ባይ ምርጫ ነው ከላይ ጥያቄ አርጋ laugh and make fun and jokes all you want that's what makes you live in mahi saqo blan na mesegnalani we already binarego so tiyaka just tell me what you feel about it are relationship imasa betam true future yallachu imasa tadya predict the future mi sara future na yallo but you never know ah good so far so good baka true nagar na yallo so far gun wallo arif no betam arif betam hello again mahi I love you guys and your friendship ወለ ታሪክ ይስማታ ያኔ ስቶሪ አይደለም የጓደኛዬ ነው and አንድ ትምርት ቤት ቢሆን suspicious ችግር የለም it's okay ያንቺም ቢሆን አንድ ትምርት ቤት ቢሆንም የተማርነው ጓደኛሞች የሆነው ግን 10ኛ 10s and and class ደርሶን አብረን ተቀምጠን ነው እና እኔ ሳውቃት she was so insecure about her appearance ምናምን በቃ ምንም የሚያምር ነገር የለኝም ብላ ምታስብ ምናምን ነው ምናምን ምንም ብቻ የሚያምር ነገር የለኝም ብላ ምታስብ confidence አልነበራትም ከዛ ግን እኔ እንደምታመርና መወፈር ምንም ችግር እንደሌለው ነገራት አለው ወይኔ she's beautiful honestly ላለች ከዛ confident መሆን ቻለች post ምናምን መልቀቅ ጀመረች insta ላይ ከዛ በጣም ብዙ ዴም የሚያረጋላት ሰው ምናምን በዛ እኔ ማንንም ከማንንም ምንድነው አትመርጥም ሁሉንም ታወራለች አንድ ጊዜ ከሆነ ልጅ ጋር በጣም አወርተው ዴት ወጡ ያ ስለኛ ክፍል ላይ ነው በመጀመሪያ ቀን ነበር የሳማት ለሊም ዴት ከወጣች በኋላ ነው የነገረችኝ ከዛ አመኛዋለሁ ምናምን አለችኝ እኔ መርገጠኛ ሆና ስለነበረ የነገረችኝ ምንም አላልኩም ደስ ባይለኝም ከዛ ክላስ ምናምን እየቀጣች እሱን ማግኘት ጀመረች በጣም ደስተኛ ሆና ነበር በጊዜው ግን የሆነ ቀን ምንም ሳል ሳልላት ስልክ ምናምን አጥፍቶ ሳይላት ስልክ ምናምን አጥፍቶ 15 ቀን ዘጋት ከዛ በእኔ ስልክ ስትደውልለት አነሳው ምን ሆነ ነው ስትለው ልጎዳሽ ስለማልፈልግ ነው እንጂ የሞዳት ፍቅረኛ አለችኝ አላት ከዛ she was shattered እውነት በጣም ቀለሜ ተማሪ ነበረች አሁን ለማለፍ ብቻ የምትፈተን ተማሪ ሆናለች ዲኤም ምናምን ትመልሳለች ከዛ ባንዴ የ3 የ4 ሰው girlfriend ትሆናለች እኔም ሳላዳሙኝ ነው ሳልስ አልገባኝ ማለት ሳላል ነው እንግዲህ ግን ይጥባት ሳልል ለማለት ፈልገ ለማንኛውም ልጅቷ ክላስ ሳልሄድ ለማለት ነው ግን ሳላል ነው የሚለው እኔም ሳላል መብላት ጀምሪ ምናምን ያርቻት እንግዲህ አም ሬ ወይኔ ማህሌት ቡና አልጠጣሁም በእናትሽ ሳሌ ደግሞ ነው ክላስ ማልገባው እያለች የሚቀጥሯት ቦታ ሁሉ ትሄዳለች ከክላስ ወንዶች የሚያጨሱት ምናምን ጋር እየሄደች አስሞክሪ ምናምን ትላለች በቃ ስለ ራስ ማጥፋት ምናምን እንደ ቀል ታወራኛለች እኔ በጣም ተጨነኩ ማለት እረፊ ቢቀርብሽስ ትደርሽበታለሽ እኮ ብላትም ላይፍ ልኑርበት ነው የምትለኝ እኔን የማይጎዳ ከሆነ ምን ችግር አለው ብላ እኔን ከመስማት ይልቅ ክርክር ውስጥ ትገባለች የእሷ ቤተሰቦች ደግሞ እሷን ካገኘሽ በኋላ ነው እግር ያወጣሹ ምናምን ሲሏት እሰማለሁ አሁንም ቢሆን ረፊ እንደምላት ስለምታውቅ ሳትነግረኝ ብዙ ዴት ታረጋለች ብዙ ዴት ትወጣለች ሩም ምናምን ሲቀጥሯት ብቻዋን ትሄዳለች እና ምን ባረግ ይሻለኛል አሁን እኔም እየደከመችኝ ነው በቃ ላትሰማኝ ነገር ምን አደከመኝ እላለሁ በአንድ ጎን ደግሞ ታምሪያለሽ ብዬ ኮንፊደንስ መስጠቴን ሪግሬት አደረገዋል ከዛ ደግሞ ገና ወላጆቿ እኔ እንዳበላሸዋት አድርገው ነው የሚያስቡት ምን ላርግ ብላለች ታፍ ሲትዌሽን ነው ባይ ዘ ዌይ ያለሽበት ቀላሉ ሳላ አንቺ ተቃልጃልሽ እንዴ ማለት አንድ ጓደኛ እንደ ጓደኛ ኦብቪስሊ በጣም ጥሩ ነገር ሲላሳውቅሽ ይገባል አይ ኒድ ቱ ቢ ዩር ሴፍ ዞን ጋባሽ ኮንፊደንስ ያለሽን ድክመት አጥፍቼ ማቃናሽ ጓደኛ መሆን አለብኝ ግን እንትኑን ሳቃናሽ ግን ለምሳሌ እንዴ አንቺ ምንድነው በጣም ወድሽ ወገብሽ ያምራል ብዬ ቦርጭ ያለሽ ገልብጩን ነው እጪ ብዬ ግን የሆድ እንትን ልብል ልብል
አልሰጥሽም ገባሽ አሁን ማያምርብሽ ልብስም አላስለብስሽም ቦርጭ እንዳለሽ ነገርሽ ግን ኢትስ ኦኬ ቱ ሃቭ ኢት ቢጊን ነው መመክርሽ ገባ አንቺም ነው የምትነግሪያለሽ ልሰጥሽ እና የሆነ ስትነግሪ ያለውን ነገር ነው የምትነግሪው ግን ዲሉዥናል አርገሻት ሳይሆን ሪያሊቲውን የነገርሽ ግን ኢትስ ኦኬ እንደዛ መሆኑ ሴፍ ዞና ለመሆን መሞከርሽ እንደ ጓደኛ ጥሩ ሰው መሆንሽ ነው የሚያሳየው ቤተሰብ አለመረዳቱ ቤተሰብ ኦብቪስሊ ልጄ ጣፋጭ ሁለታችንም ወላለች አበላሸቻት ነው የሚባለው እስካሁን ድረስ በቃ ምንም የሚደንቅ ነገር አይ ኢትስ ፋይን ዴይ ላቭ ኢች አዘር ፋሚሊ ናቸው አሁን ግን አበላሸቻት አበላሸቻት ገጠሙ ነው የሚባለው በቃ እንጂ ምንም ራሳችን ይችላል አይደለም አይደለም I mean, which is an advantage, can you? But at the same time, parent to cheat, I work and I have a parent and there's a person. But so I had a bishish. Gin, yell you to an egger, confidence, wa, I'll tell you about my little. Still validation, seek Yaragash Kona, still a Latin. I'll tell you about. So I'm cheat or a challenge, never let you again, I'll have a touch of mine. You only eat at my mind confidence, no. No. And not cover no jealous deep inside, coast I eat a saraman and net gana back. የላት ድጅቷና because ከውጪ የምትጠብቀው ነው አራተኑ ድድ መስጠውና ገና በቃ ገና መውጣቷን ይሄ ታስሮ የተፈታ ጥጃ አለ አይደል እንዴት ነው እንደዛ ነው የሆነችውና አንቺ ምንም ልታረጋጭ የምትችውን ድረስ አርጊ ከዛ ለማሰማሽ ነው ቤተሰባጋ yes ቤተሰባጋ ሂጂና እንዳላለው ነገርሽ ከራስሽ አውርጂ በቃ ማለት ሰው መቀየር ካልቻልሽ በቃ እንዳለው መተው እንደ ቲኔጀር ደሞ ለአደልት ተሰጭና ጥፍት ያለሽ ቤተሰቦቿ ደሞ ይቀርተን ይጨርሱታል ሶ I don't think በዚህ ደረጃ ተጨነቀበት የሚገባ ነገር አይ ነው ለጓደኛ ይበላል ማለት እንዴ ነው የሚከብር ነገር ነው ግን ለቤተሰብ አሳልፎ መስጠት በአንቺ በግልሽ ጥረቱ ኢፌክቲቭ ካልሆነ ባይነንኛ ለማንኛውም የመጨረሻ ስቶሪ ነው ምናነበው እዛ ምን አሽን ተጨልሽ እናንተ እንዴት ናችሁ ደና አንቺ እንዴት ነሽ ወንድ ነው አንተ እንዴት ነህ በጣም ነው የምትመቸኝ ፈስ ልዩ ወቸጉር ላይ አና ለብቅጽ ሞጃለሁ ሴም ኢነርጂ ማለት ነው ወደ ራስ በቃ ወደ ራስ ተመልሷል ወደ ራስ ይስመለስ ተወልዴ ገጠሩ በእኔ እስታም በቢሄን ዛሬ ማለት በቃ ተወልዴ ነው ትውልዴ ነው ይሄ ትውልዴ ካም ኦን ተወልዴ እኮ ተወልዴ እኮ ተወልዴ ተወ አይደለም ትውልዴ ገጠር ነው በስምንት አመቴ ከተማ ገባን ምናምን ቴንዝ ላይ ውጤት ቀረ ደን ስራ ተፍተፍ ጀመርኩ ምናምን እና ብዙ የላይፍ ቻፕተር አሳልፌያለሁ ራሴን ከትናንት ለመሻሻል እና አሁን ላይ አሪፍ ላይ ነኝ ተሻሽሏል ቻውን አሪፍ ላይ ነው ሁንዱሽ ነገርሽ ጨረሰ ላይፉን ጨረሰ ነው በቃ ልክ በሶስት ላይ እኛ ብንሆን ይችላል ሰዓቱ እንትን ነበር ያቺ ልጅ እንትን ለት ነበር ቀኑ አስተውሳል ላይፌን ቀለል አርጋት እየኖርኩ ነው ሶ አሁን ላይ ትልቅ ቻሌንጅ መጥቶብኛል ለፋሚሊ የመጨረሻ ልጅ ነኝ ታላላቆቼ ሁሉ ማግበተዋል እኔ ብቻ ነኝ የቀረሁት ሶ እናትና አባት ባክህ አግባ አንተ እንደረም በነሞትም አይቆጨን ወይኔ ባንዶች ግን ላይፍ አንተ እንደረም በሞት መቆጨ ለላይፋችሁ በመስገን እንከመዳሪ ዘለለ ጎት እንደርማ ምን ተሳተፉ ባክህ አግባ አንተ እንደረም በነሞትም አይቆጨንም ይያሉኝ ነውና እኔ ደግሞ ትናንትም ዛሬም የማስበው ቱሞሬ ነው ኢፍራት ኮንሴፕቱ ያስቃል ስላልን ዛሬ ማስቡ ቱሞሮ ይነው የተሻለም ኮዛ ቱሞሮ ላይ ነው ትናንት ላይ አይደለም የተሻለ ስለማረግ ነው ሶ ምን ትልኛላችሁ እንዴ አግባ እኛም እኮ አንተ እስክታገባ ነው ይሄ ሾው ከፍተን ያለ ነው አንተ ሰገረ ማካገባ ቻናልን ምን ዘጋ ቆጨን I'm waiting. Hi, guys. That was a good one. Thank you. The top. Yeah, life was the mom. But I mean, baby, it's a pressure. I'm not going to go. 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 Tomorrow, I'm not going to go. I mean, come on.
ላይፍ እድሜ ጉራን ቆም አይደብቅም ፈልግ ወላጆችን ማስደሰት ማይሆኑት ስታተግባ እንጂ አማራጮችን መመልከት ወላጆችን እስቲ አምጡልኝ በላቸው ምን ቸገረ አንተ ባይ ዘ ወይ እኔ እና እሷ ምን አረግ ነው አግቢ አምጪልኝ አለ ኢንድ ኦፍ ኮንቨርሴሽን የላቸው የሚያመጡትም ስካውን ነበር you know so it's easy አግቢ አምጪልኝ እና አገባለሁ አምጪልኝ ከዚህ ቻት አልፍም ወሬዋ በቃ አለቀ አራት በልሽ ለታሽ ካቢ ለሰቆቹ አግቢ አምጪ አራት አቀር ደና ደሩ ቤተሰብ ይበታል anyways አግባ አግባ እናት እንዴት ነው ቆሞ ይተብክ ያ ያ ደሞ እንዴ ልጅ ወንድ ልጅ ነው ብለህ አትዝናና ሲያገባ ደሞ ሞር ባይ ዘ ዌይ ላይፍ ይቃናል ራይት ሲኖር በእውነት በጣም ብዙ ሰክሰሶች ደሞ ይጨምራሉ ትዳር ከሰክሰስ ወደ ኋላ እንትና ይለ ያበዛልሃል እንጂ ዶን ስታቲስቲክስ አይተሻል ያገቡ ወንዶች ሲግኒፊካንትሊ ስራቸው ላይ የእድገት ፖዚሽን ምናምን ይሰጣቸዋል ሲግኒ በጣም ይሄ በቃ everything productivity wise ምናምን በጣም ለወንድ ልጅ ትዳር ይጠቅማል እንዴ በጣም እንጂ ምን ፕሬዚዳንት ለመሆን ማግባት ተበቅብሻል anyways ግን ያ አግባ ለቱሞሮ ጥሩ ነው ሚስት ያስፈልጋል ልጆች ያስፈልጋል ሀብትም አላስቀጥለው ነው ሰርተ ሰርተ እና እዚህ ጋ ይበቃናል እስካሁን ቁጭ ብላችሁ ስለጋዳችሁ ተከስታችሁን አፕሪሼት እናደርጋለን በሚቀጥለው ኤፒሶድ ማህሌትን በደንብ ማንበብ አስተምረናል በጣም እንመለሳለን እና እን ባካችሁ ስትጽፉልን እና እን ሲሪየስሊ ተከታተሉልኝ ባካችሁ ስከም ያያችሁ ነው በጣም ትክሪሎ ታነበልሽ እኔ እስቃለሁ ቁጭ ብዬ በተሬ ኤኒዌይስ እስካሁን ላይ ሰብስክራይብ ማድረግ እንዳትረሱ ባይ ዊል ሲ ዩ ኢን